በተለያዩ የአሰራር ችግሮች ምክንያት ተጠቃሚ መሆን አልቻለም ሲሉ በሳል ላሰየምት ወረዳ ተከዜ ወንዝ ላይ በአሳ ማስገር ስራ የተሰማሩ ወጣቶች ተናገሩ የወረዳው አስተዳደር በበክሎ ችግሩን ለማስተካከል እየሰራ መሆኑን አስታውቋል ጌታቸው ገደፋው ዝርዝር ዘገባ አጠናክሯል በዋግምራ ብሔረሰብ አስተዳደር ሳላ ሰየምት ወረዳ ወጣቶች ከ207 ዓ ምት ጀምሮ በተለያዩ ማኅበራት በመደራጀት በአሳማስገር ስራ ተሰማርተው እየሰሩ ይገኛሉ በ2013 ዓ ምት ደግሞ እነዚህ ማኅበራት ውደት በመፍጠር 200 አባላትን በማቀፍ ሰላም አሳ አስጋሪዎች ማኅበር በሚል ስያሜ በአዲስ ወደ ሥራ ገብተዋል ይሁን እንጂ በተለያዩ የአሰራር ችግሮች ምክንያት በሚፈለገው ልክ ተጠቃሚ መሆን አለመቻላቸውን ይከራሉ። አሳውን በየቦታው ላይ ዝም ብሎ ምንም አላግባብ ላይ ዝም ብሎ እየወደቀ በዋጋ ቅናሽ እየተራከሰብን እዚ ላይ ተደፍቶ የሚወድቁ የሚቀሩ አሳ ባለሀፍት በማጣት ስንት በቃ ባሉና ወጣቱ በቃ የዝሙ ቅስሙን እንደተሰበረ ነው የሚኖርበት እዚች ወንዝ ላይ እኛ እየተቀየርንበት ሳይሆን ህጅ ወዳፍ በሚለው በቃ ያው ለጊዜያዊ ያው ነው ብቻ ግን አገራችን ወይም እንደተከዚ ቦታ ግን ብዙና ብዙ ወጣት የሚቀየርበት ቦታ ነው የነበረው እኔ እንጃ እኔ በማሰው መንግስት ጭራሽ እንደ ሳላ ሰየምት የሚያውቅንም አልመሰለኝ የመሸጫ ዋጋ መውረድ የቦታ አቅርቦት ችግርና ከወጣ አስጋሪዎች መበራከት ስራቸውን ፈታኝ እንዳደረገባቸው የማህበሩ አባላት ተናግረዋል የእኛ በሙሉ በዚህ አንሰራም ብሎ አሳችንም አንገልም አሳችንም አናጠፋም አናበሸቅጥም በማለት የኛው አባል የሆነ ህጋዊ የሆነው የደረት ባጅ የሚይዘው ወጥቶ በሙሉ ሂዷል ህገወጥ የሚሆን ስራ ብቻ ነው እዚህ የሚሰራ ያለ አባል የለም አሁን መንግስት በቃ ከለታት አንድ ቀን የሚሰማ እንደሆን መንግስት ደና ገንዘብ ያለው ሰው እስከሚያመጣ እንጠብቃለን ብሎ አባሉ ወጥቷል አሁን ለመኖር የውን ስለምንፈልግ እዚህ ቦታ ላይ አሁን ህገ ህገወጥ ነው ብለን ብንናገር እኛ ሀዚ ብቻችን የምንኖር ሰዎች ምን አባ ነው የሚለው ነገርም ስለሚመጣ ራሳችን ያልሆነ ወደ ሌላ ጥላቻ ውስጥ ስለምንገባባኛ በእኛ ስለሆነ ይሄን የማጥራት የምችለው የወረዳው ውስጥ ላይ ስለሆነ ወረዳው ሊያጠራልን በህግ አካል ያስጠራልን ከሆነ ያጠራልን አለዛ በተቀረ ከወንድሞቻችን ከምንጋደል ህገ ወጡ ካልወጣ ወተ ምህል ነው እኛ ብቻ ለሰላም ስለምንፈልገው ማለት ነው ይህንም በወቅቱ ህገ ተከታትሎ በቃ አንተ ህገ ወጥ ነረት ባለህጋዊ ስራ ቢል በባለሀብቶቹና አባሉ ይመጣጠንና ባለው ዋጋ በተተመነው ዋጋ መሸጥ ይቻል ነበር አሁን ህገ በወቅቱ ተከታትሎ የሚይዝ በቃ የመንግስት አካል የለንም ገበያውን ለመቆጣጠር ከባለሀብቱ ጋር ውል የተያዘ ቢሆንም ገበያውን በራሳቸው የሚመሩት በመሆኑ ዋጋው መውረዱን የተናገሩት በሳላ ላሰየምት ወረዳ ህብረት ሥራ ማኅበራት ጽፈት ቤት የማደራጃ ቡድን መሪው አቶ በሪሁን እሱ ባለው ከሌሎች ወረዳዎች ጋር ያለው ቅንጅታዊ አሰራር ክፍተት ያለበት በመሆኑ ህገ ወጥ ለመቆጣጠርም አስቸጋሪ እንዳደረገው ነግረውናል ትስስር ለመፍጠር እኛ ሞክረናል እስከ ክልል ድረስ ትስስር እንደዚህ አይነት ሀሳለ ማህበር አለን ዋጋው ምን ያህል ነው ይህን ለማስረከብ እንኳን እስከዚህ ድረስ እኛ ታግለን ነበር ና ክልል ላይ ስንደውል የኛ አካባቢ ተጠቃሚ አይደለም አሁንም የጀመረ አሁንም መሆኑ ጾም ነው አክራሪ ነው የኛ አካባቢ በሚል ክልል ላይም ተውለን ነበር ይሄ ነው ያሉ ዋጋ አልሰጡንም ለኛ ነገር ግን አሁን እነሱ አዲስ አበባ ነው ባላፍቶች እየወሰዱ ቢሸጡት ማለት ነው እኛ እስከዛው በ55 ብር ሁለት አሳስረ ናቸው በ ብር እንዲሰሩ አድርገናል ማህበሩ ላይ የሚስተዋሉ ችግሮችን ለመፍታት አሰራሮችን ዘርግቶ እየተንቀሳቀሰ መሆኑን የወረዳ ዋና አስተዳዳሪ አቶ ሚሰው ፈንታይ ይገልጻሉ የባለ ሀብቶች ችግር ምንድን ነው የሚለውን ነገር በደንብ ተነጋግረን የወረዳው ችግር ምንድን ነው ወረዳው ማገዝ መቻል ያለበት የሚለውንም ነገር ለይተን ተነጋግረን አንደኛ ባለሀፍቶች በፍትህ ውለታ ወስዶ በፍትህ ውላ ስሮ ከወጣቶች እንዲረከቡ ና ከወጣቶች ባይረከቡ ተጠያቂ እንዲሆኑ ሁለተኛ ወጣቶችን በዛ መልክ ውለታ ከተወሰደ በኋላ ከወሰዱት ውለታዎች ብያስረከቡ ሊጠየቁ እንደሚችሉ የራሱ አሰራር ተቀምጦ በፍትህ ውለታ ወስዶ በዛ ግባብ እየተከደ ነው ያለው ከዚህም ውጭ ያለው ህገወጡንም ለመቆጣጠር እውነት ለመናገር የጸጥታ መዋቅርም ጭምር በቋሚነት መድበን ከ ሰባት በላይ የሚሊሻ ኃይልም ይህን እንዲያግዙ መሟላት ያለባቸው ነገሮች በርካታ ነገሮች ለማሟላት ጥረት አድርገናቸዋል የተጀማምሩ ነገሮች እና ጠንካር ያሉ ጥሩ የሆኑ አቅጣጫዎች እየተከተል ነው ያሉ